ኤፍኤም ሰላም ሰላም ውድ የዚህ ቻናል ቤተሰቦች በመጀመሪያ ቪዲዮ ላይ ላይክ ሰብስክራይብ እና ኮሜንት ስላደረጋችሁ እጅግ አድርጌ አመሰግናለሁ። ዛሬ የምንመለከተው ዶክተር አቢ ቃል በቃል የደባራ ኩባባን ንግግር እንዴት እንደቀዳ እና ሁለተኛ ደግሞ ታዋቂ የሙዚቃ ቀናባሪ ጊሎ ካሳ ላይቭ ላይ መዝሙር መዘመሩ እና ሌሎች አዝናኝ ቪዲዮዎችን እየመጣቻለሁ። እስከ መጨረሻው ድረስ እንድትቆዩ ጋብዛለሁ። ወደ ቪዲዮ Yellach ma English, no English. Okay, is there a restaurant? Thank you, dictionary-achin namasagnalen. Welcome. Yeah. Welcome. My most cut for you. You from where? Switzerland. Scotland. Switzerland. Okay, Switzerland. Manzela bedale. Zend litelis. እንዳያችሁት ደስ የሚል ነገር ልጆች ያሳዩት እና ይሄኛው ሙዚቃ የኢትዮጵያ ብሔራዊ መዝሙር ቢሆን ደስ ይላል። አውሮፕላን ስትነዳልቼ ነበረ። አዎ አሁን ታዲያ አውሮፕላን አንድ ቀን አትወስደኝም እንዴ? ወስደዋለሁ። አዎ ወርጄ ነው። ደግሞ ወፈርክ እኮ። ወፈርኩ። አሜሪካን ሄደ ነበር? አልሄድኩም። እዚህ ነኝ። እንዴ በጣም ቀላ። እሺ ወያላነት ትታህል? አዎ ትቻለሁ። አዎ አበሳ ሹፌሩ ሹፌሩ አበሳጭ። አዎ ያ አለበታ ያወረደ። አዎ ኩብላ ከንገናና ተናረይ ሚስቴን ራሴ ነኝ ማረሳት። ብዙ ጊዜ ራሴ ነኝ ልብስም ገዛላት። እሷ ቁጥሯን እንኳን አታውቀውም። ከይሄን ይሄን አመት ማለት ነው አንድ ጥፍር ቀለሟን ገዝታ አታውቅም። እኔ ነኝ ምገዛው፣ እኔ ነኝ ማለብሳት ብዙ ጊዜ ማለት ነው። አሁን ይሄን ሲባል ሰው ምናምን አንተ ታቀብጣለህ ብላ ይላል። እኔ ማቅበጥ አይደለም፣ እኔ ራሴን እንደመጠበቅ ነው የምቆጥረው። ያውን በጣም የተለየው በጣም አሪፍ ነኝም በያልወስድም፣ ግን አሪፍ ለመሆን ግን ሞክራለሁ። ከዚህ በላይ ለካ መሆን ይቻላል ማጠብቂ ከሆነ። ይሄ በመስሎ ላይ የምትመለከቱት ጫካ ጃፓን ውስጥ የሚገኝ ሲሆን የጃፓን መንግስት ራሳቸውን ለማጥፋት የሚፈልጉ ሰዎች ያዘጋጀው ጫካ። እንደምትመለከቱት ይሄ ጫካ በጣም ጥቅጥቅ ያለ ሲሆን እዚህ ቦታ ራሳቸውን ለማጥፋት የሚፈልጉ ሰዎች ሄደው እንዲያጠፉ የተሰራ ጫካ እና ይሄን ስንመለከት በጣም የሚያሳዝን ነገር ነው። ሰው ራሱን እንዲያጠፋ መንግስት ይህን ያህል ማበርከቱ በጣም የሚያሳዝን ነው። እንደሚታወቀው ሌላ ዓለም ላይ አብዛኛው የዓለማችን ክፍል ላይ ራስን ማጥፋት ወንጀል ነው። ነገር ግን ጃፓን ላይ መንግስት ራሱ እዚህ ቦታ መታችሁ ራሳችሁን አጥፉ ብሎ ይህን የሚታዩትን ጫካ አዘጋጅቷል እና በጣም የሚገርም ነገር ነው። አቢ ቪዲዮ ተጋበሉ
በልጅነቴም ጀምሮ የወደደኝ አምላክ እንዳላወቁ ምን መሰላችሁ መዝሙሩ ታማኝ ወዳጅ እንዳንተ እንደሌለኝ ጌታ ሆይ ታውቃለህ እኔን የሚያስናናኝ መላእክት ይጠሩኛል ከሰማይ በር ከፍተው ከእንግዲህ Okay, hi, I'm fine, thank you. Are you fine? Okay, guys. Happy New Year. Happy Tumkat, you. Okay, guys. And happy Tumkat. And last time's question. Bel tayek achin tayek imesaret. All times no me teach. No time and me live and at small courses me gift you. Okay, thank you very much guys. I know I like my English and you all the people need me teach and thank you very much. Happy New Year. በቀጣይ የምንመለከተው የጊሎ ካሳ ላይቭ የዘመረበት እና የዶክተር አብይ የባራክ ኦባማ ንግግር የቀዳበት ነው የምንመለከተው። ወደ የተከስተን አልበር ዳንሰር ከደመናው በላይ ወዴት ነው መገኛ ስፍራው ሰናለ ወይ በወርድ ወደ ቆላ በወጣ ወደ ደጋ ውስጤ ታወቀኝ ጌታለ ከኔጋ አተገብነ ጌታተ ገበይ ዘልከ ገፍተሃል ከውስጥ ከልቤ ይታወቀኛል ሁሉ አብሮነት ሰላም ተሰማይ በመገኘት ሁሉ ሰላም ነው ሁሉ ደና ነው ተላለ I am my brother's keeper. My brother's keeper. I am my sister's keeper. My sister's keeper too. I am my brother's keeper. I am my sister's keeper. I am my brother's keeper. I am my sister's keeper too. የዛሬው ቪዲዮ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ላይክ ሰብስክራይብ አድርጋችሁ እንዳትረሱ። ቀጣይ እስከምንገናኝ ድረስ ቸር ሰንብቱ። ባይ ባይ።